በያላችሁ በሰላማችሁ ይብዛ እንላለን ቀዳሜ ከሰዓቶች ነን በበዓልና በበዓል መካከል I'm not going to be able to do this. دمك يالك ورنات سرقالة بقالة قالو يونك زنت على سيتيوت مثلي زنت ببي زنت ببورنات طبعا ببزاد من اللبس زنت على سيتيوت بتام زنت لا تمك هالونا كميس يبتاس ميبال بات مالت تككر بتا يا بال سامون سلونا بال دي تلف باري فاك برنان من ده تبى ميزاري سامنت يسدن يتكافل من بيلو بتام بسوي شاكافل لوالي الله تشون شيري يادرغو كسوش غاركو يتادرغوال إنيا كاوي من دزانة برنا بيت عمد السميل يغنى بعالنا برا هلو نمبي يالبت داك من انقوانا ترسات شون الال دس إلا لكو بقال بيت عم يمس سبسب مكنيات ميفتر نغر نونا بقال سيهون يان نكن تبقى كمتو داتو سوش غارا متسبسب بيت مكنيات يفتر علينا بيت عمد السيلال كبيت سبقا نبرا ياسالف نونيا دس إلا نبر بيت عم بزا لينا بقال سيهون دات عمد السميلي نغر انبيني بقالو نغر يكارال በቃ ዛሬ በዓል አይደል እንዴ ይባላል በዓል ሰብሰብ ብለን ነበር ያሳለፍነውና ወደ 10 የሚጠጉ ልጆች አሉና ሁሉንም አንድ ላይ ካረኩ ስለማልችል ብዬ እኔ ነኝ ያብስራደና ነው ብስራት ከታዳጊዎች ወጣልና ዋናው ቡድን ላይ ተልኮሽ ያገብታልና እናታችን አሁን ብዙ ጊዜ ደስ የሚላት ሁሉም ቤተሰቦች ደስ የሚላቸው አሁን ጸጊም እዚህ አልነበረችም አዲስ አበባ ለማከበረችውና ወደ ቤተሰብ ጋር ስትሄድ ቤተሰብ የልጆችን ይዘን ስትሄድ አጠቃላይ ብቻ መሰብሰብ በራሱ ደስ የሚል ነገር ይፈጥርለታልና እኛ ጋርም ሰብሰብ ብሎ መጣው ጥሩ በዓል ነበር ያሳለፍነውና ደስ የሚል በዓል ነው የሚያሳልፈው እነሱ በጣም ጥሩ ጊዜ ነበርን እኔና አኛም በቤት ሰብልም ዳለን ደቤ ባልደረባዳጅ ልቤ እነሱ ታላቂ ነው ያው ባንደም ወንድሜ ነው ስቤት ነው ሁሌ ባል ቀንሱ ጋር እና ከብራለ በማግስቱ ደግሞ እነሱኛ ጋር ይመጣል ይሄ ነው ሁል ጊዜ ልምዳችንና እንደዚህ አይነት አጋጣሚ ማለት በነገራችን ላይ የገና በዓል ምክንያት በማድረግ ከጸገነት ይልማ ጋር ቪዲዮ ኮል ነበር በቪዲዮ ተደዋወልን እና ኪኪ ራሱ ደግሞ ፋሽናችሁ ሰሞኑን ቪዲዮ I'm going to go to the reporter. ይሄዳል የሆነ ቦታ ማንኛውም ሰውም ደግሞ እንደዚህ ያለ አይደለ ከላይ ተቸገሩ ማለት ቢከብደኝም ግን ያንን ማድረግ ላቃታቸው ሰዎች ግን ይፈልጉትን ነገር ያደረጉ ማክበር በጣም ተለምዷል አይተነከው ሆነ በጣም ይሄ ነገር እየተለመደ በክርስትና አምነ ተከታዮች ዘንድ ብቻ ሳይሆን መውሊድም ኢድም ሲመጣ እንደዚሁ ነው የሚከበረው በቃ ቅርጫ ይገባል ለሌላቸው አልባሳት ይሰጣሉ ባል አብራ ታሳልፋለ ቤትን ተታ ከነሱ ጋር ታሳልፋለና ይሄ ባል በጣም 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 እያደገ ነው የመጣውና ደስ ይላል በጣም ደስ ይላል ይሄን ነገር በጣም አስተውያለሁ በዚህ ባል እኛም እንደ ኢቢኤስ ቴሌቪዥን ያነን አድርገናል ግን ደግሞ ብዙ ሰዎች በግልም እንደዚህ ተደራጅተውም ያነ ነገር ሲያረጉ አይቻሉና ይሄ በጣም ደስ የሚል ነገር እና ደግሞ ይሄ ሐሳብ ደስ ይላል ግን አይታችሁ አስተውላችሁ ከሆነ ደግሞ በጣም ወጣት የሆኑ ልጆች ይሄንን ስራ ላይ ተሰማርተው እና ያለ በየሰፈሩ ተደራጅተውም ይሆን ብቻ የተለያየ ቦታ ይሄ ስራ ሲሰሩ የምታያቸው ወጣቶች ናቸው ይሄ ደግሞ ደስ ይላል በጣም በጣም ሁለት ነው እንግዲህ በዓል ምን ይመስል እንደነበር ይሄኛን አየን ያንዳንዳችሁ ደግሞ በተለያየ መልኩ በስልክ ምይሁን በተለያየ መገናኛ ዘዴ ከቤተሰብም ጋር ወዳጅም ጋር ተገናኛላችሁ ብለን እናስባለን ለማንኛውም በበዓልና በበዓል መካከለን ግራና ቀኝ ደግሞ ቅዳሜ ከሰዓትን አብረው ሊውሉ የመጡ ረዳት አቅራቢዎቻችን አሉ በቅድሚያ እንኳን ደህና መጣችሁ እንኳን አደረሳችሁ እንኳን አደረሳችሁ ስለዚህ ረቀኝ እንጃቸው ከመን ልጄ
ጋሺ በሰላም ነው? ቺሎ ፈልጀም ጋሺ ዶሮ ነው እኮ ዶሮ ይሁን እኔ እኮ አንድ ራውንድ ፈልጋለሁ ዶሮ መስሎ ኦ ስለዚህ ዛሬ ግራኝ ልንልስ ምን አድሙ አድሙ ነው እንጂ ምታረመታ መረመታ ከገና የተረፈሽ ዶሮ መስሎ እንደ አይነት ሰዎች እንደውም ጠፍተውብን ነበር ጥሩ አይታችሁ ከሆነ የተለያየ መዝናኛ ፕሮግራሞች ላይ እንደ ሰዎች ነበር ይላዩ እንስሳትን ድምጽ በደንብ የሚያስመስሉ ማለት ነው አሁን እኛ በናፍቆት እየጠበቅነው ነው ጋሽ እንኳን ደህና መጡልን እንኳን ደህና ቆያችሁ ደህና ነው ማለት በልስ ደህና ነው ወይ ነው ባኒ እንዴ ነው ወዳጂ ክብሩ ይስፋ ለመዳን ያለ ደህና ነህ እግዚአብሔር ይመስገን ማን በል ስምህን? ስሜ በቅጽል ስሜ በፍቅሩ ሰው ገዳይ ይባላል። ኦ ስምና ነኝ በደም ሰው ገዳይ በፍቅሩ ሰው ገዳይ ስን ሰው ገላል በፍቅር አሁን ግዲ ያው ፍቅር ይስጠን በማለት በፍቅሩ ሰው ገዳይ ተባለ። አዎ ስንት ደረሱ ግዲ ስንት እንደደረሱ መድኃኒዓለም ነበረችልኝ። ትክክለኛ ስሜ ማን ነው? ትክክለኛ ስሜ መልካሙ ተመስገን ታረገኝ። አዎ በፍቅሩ ሰው ገዳይ ቅጽል ስም ነው። ቅጽል ስም ነው። አሃ ተፈሩስም ተራ በፍቅሩ ሰው ገዳይ ኳስ ሜዳ ነው ሰፈሬ። በፍቅሩ ሰው ገዳይ ቀደም አስደንግጠኛል። የሆነ ዶሮ መስሎኝ ወርጣ ሳይ ነበር። አስደንግጦናል ብያ አስደንግጦናል። አይ ማልዘ ምን ያል ኤክስፔክት አላደረኩ። አብሩ ሳይት ግን ኮስታራ ነው ግን አዎ ያቱን የሚሰራ ሰው ሊኮስታራ ሰጊ ታይክረም ከዶሮ አጀምር አው ደስ ይላል ዝርገማ አ ሳታ ወንዱ ዶራ አውራ ዶሮ ነኝ አይ ድንገት ሲሪየስ ይሆናል እህል ነይ ቢሲ ሎክ ደሞ ሲቷን ዶሮ ሲጠራት እሺ ዳባውን እንደዚህ ያደርጋል አሪፍ የህፃናቶች እንትን ይሄ የሚዘምሩት የለም አሁን የነሱ ነው ማስላሻ የኒጄ ካፓ ኮሪቻ የኮሪቻ መንገድ ድንበሩ አበባ ለፈ ድንበሩ አይ ነው ተዛዙ ካለ ክብር ለመዳን ያለም እቺ ቦታ ደግሞ ይቀር ነገር አለ ድምጽ ማስመሰል ሌላስ ምን ድምጽ ማስመሰል የዚች የልደት ጧፍ ላይ የሰሩት የለም ሰራዊት ፍቅሬና አንተና ከሰራዊት ጋርች ማስተዋወቂያ መስራው ሙላለም እሷ እንደ ሀደሪውን አሰርታለች የሬዲዮ ድራማ ነው ይሄ እሺ የሬዲዮ ድራማ ነው እሱን ከሞላ ጎደል በስሱ ላሰማችሁ አቦ ምን ሆነ ሀል ሀጂ አልመጥ ወደ ጉርሱም ሄዳ አንተ ምን ሆነ ነው አቦ አላህን አትፈራም ከጉርሱም እስከቆዩ ድረስ አንተ አዲስ አበባ ምን ቢትን ምንም አይሰማም አቦ ጆሮአቸው አይሰማ ምን አይሰማ አቦ አለበል ከኔ ጋር ንግግር የለህም ታሁን በኋላ ወደ ውጭ ውጣልኝ አመስግን ሲቲና ስማ ተዛለች አዎ ሲቲና አዎ የእንትናም ካራክተር የምትጫውቱ ሙላለም አትመስለኝ ሲቲና ሲቲና ነው ሙላለም መስለኝ አይ አልመሰለችኝ ሲቲና እሺ እሺ በፌ ዛሬ ተቆጣጥሯል ቅዳሜ ከሰዓት ተሻባላኒ አባቢ ሸንተራና ብስኩ ከሽቶ ሲመጣል አንቻልከሳም ለዘኒ ለሱ ልሽ ጫማ ይተሻ አመትባሽ ሲመጣ ለኛ ደሞ አባቢ የነማም ያባቢ ታጨለሽ
ሰፈር ሲ ለነሱ ጫማ ልብስ ከሰለኝ አይተዘልኝም አልጫወት ሌላ ደግሞ ያው የዶክሌ ነፍሱን ይማረው ወንድማችን የሱን አስመስላል እስቲ ዶክሌን አስተውሰን ነፍሱን ይማረውና ምን ነው ነው ነገሩ ወዲኑ አሉ ባርፒ ለፒቱን የሞተች ሴትዮ ማሰራ የኛም ማሰራት ወዮ ማሰራት አንተ ማሱ ታግራፊ ነካዚ ምጭጭ አይናዚ ነካዚ ምጭጭ አይሉሲልን ሊቦዚልን ሂፕ ወዮ አንተ ታካንዴው ላቴን ኮኑ በቀልዱ ሰው ገደይ ነው ብላለ በቃ አይ ጥራቅኝ እሺ በፍቅሩ ሰው ገደይ በቀልዱ ሰው ገደይ ነው እሺ አዎ በጣም ወለሽዋል ነው እስካሁን ያሳከን ነበር ደሞ ሌላ ዘፈን አለ ስለ ነበር ቀደም አዎ አለ ፓራም ፓም ፓራራ ዳራም ዳን ዳራራ ቢገኝ ማን ይጠላል ቢገኝ ማን ይጠላል ቢገኝ ማን ይጠላል ቢገኝ ማን ይጠላል የእግዚአብሔር ነገር ሆኖ ተሳካልኝ ማን ተልቅ አረጋው ኢቤስ በመኝ ቢገኝ ማን ይጠላል ቢገኝ ማን ይጠላል ዳራም ዳን ዳራራ ዳራም ዳን ዳራራ ግራውንድ ፕላስ 1 የሆነ ፎቅ ሰርቶ ሰርቪስ ቤት ለመኖር ፎቁን አከራ ቶ ገንዘብ ማን ይጠላል ገንዘብ ማን ይጠላል ያራንታ በርትቶ ተምሮ ጥሩ ውጤት አምጥቶ ድግሪውን ለመጫን ዩኒቨርሲቲ ገብቶ መማር ማን ይጠላል መማር ማን ይጠላል ያራንታ ማስቲካ ሲበላ ይላል ቀጭ ቀጭ ማስቲካ ሲበላ ይላል ቀጭ ቀጭ የኔማ ዮኒ በፍቅር በለች በጣም አሪፍ ጎበዝ ነው ግን በእውነት በጣም በጣም እናመሰግናለን በጣም እናመሰግናለን እንግዲህ ቅዳሜ ከሰዓት አንዱ መልካም ነገር ይሄ ነው የተለያየ ችሎታ ያላችሁ ሁልጊዜም ኑ እንላለን ቤታችን ክፍት ነው ችሎታችሁን ለህዝብ አሳዩ አሁን ደግሞ ሌላ ታዳሚያችን አለች እንዴት ነሽ እንተዋወቅ ለፈግስት ምን ዘሽል ልትነግሪን ነው ልታሰሚ ሙዚቃ ነሽ ጉንፋን ይዘኛል ግን ሙዚቃ ነው ጉንፋን ያ መልማል አባተ እሺ አለብኝ ቃል ኪዳን የማይናላ አላፍቅም ፍጹም ካንተ ሌላ የሚለየኝ የለም ከሞት በቀር ደስተኛ ነኝና ባንተ ማፍቀር እወቅልኝ በል ተረዳኝ አፍቃሪህ ነኝ ወረት የማይዳዳኝ እመንብኝ በኔነቴ ከቶ አይለወጥም አንደበቴ አምሮ ደምቆ ይታይ መውደዳችን መተማመን ይኑር መሃላችን ቃል ኪዳን ቃል ኪዳን ቃል ኪዳን ይሁን ማሰሪያችን አመሰግናለሁ በጣም ጥሩ ነው እኔ የኡነን ነው ምልሽ በጣም ወደው ሙዚቃ ነው በጣም በጣም ወደው ሙዚቃ ነው ቃል ደግሞ ይሄን ዘፈን ሙዚቃ መስማት ወደዋለሁ በበዓልና በበዓል መካከል ሆነን ቅዳሜ ከሰዓት ተጀምሯል ከዚያ በፊት ግን አሸላሚው ወንበር አለ ወደዚያ እናልፋለን እንሰጣለን አሁን አሸላሚው ወንበር ሰዓት ላይ ነው ያለነው ማለት ነው ስለዚህ በዚህ በኩል ያላችሁ ወንበራችሁ ስር የተለጠፈላችሁ የተቀመጠ ስጦታ አለ እጃችሁን አስቀምጡ የመጀመሪያው ስጦታችሁ ከስር ፈልጉ ጀምሩ ከዚህ የመጀመሪያው ወንበሩ አይመጀመሪያ ላይ ለተገናናችሁ እና ሊኖርም ይችላል ላይኖርም ይችላል አሸላሚው ወንበር እስቲ እስቲ ካለ ጋር ያገኛችሁ እስቲ ከፍ አድርጉ አዎ
ሁለት አምስት 500 ብር ታይቶናል ሌላ ማለት ነው ሌላ 500 ብር አንድ ላይ ሁላችንም ምስጋና በጣም ጥሩ በፍቅሮ ሰገዳ ስንት ደረሰ 500 ብር 500 አደሳላ እንኳን አብሮ አጥራው እና ወንድሜም 500 አይደለ መልካም ስለዚህ ምስጋና ደርሷል አንተ አብሽራሞ አብሽር በስተቀኝ በኩል እንግዲህ 5500 ብር ሁለት ሰው ደርሶታል አንድ ደግሞ ምስጋና ደርሶታል ምስጋና ለማለት ታደርስ ነው እስኪ ስምህ ንገረ መጀመር ስምህ ማን ነው ኪምቱል ኪምቱል ለዶናቴ እኛቻል እና ለአሰልጣኝ ነው ማለት ማመስገን ፈልጋለሁ ናሁም እዚህ ነው ያለ እዚህ ነው ያለ የታለም ትልቅ ቻንስ ነው ከገንዘቡ በላይ ማመስገን የፈልጉት ሰው ሲኖር እሱንም ድል ማግኘት የሚፈልጉት ሰው ስላለ ጥሩ አጋጣሚ ነው ናው እናመሰግናለን ብራቮ ብራቮ ወደ ግራ በስተግራ በኩል ሁላችሁም ወንበር ላይ እድል ላይኖር ይችላል የተወሰናችሁት ለብቻ ነው እድል የሚኖረው አሸላሚ ወንበር የተባለውም ለዛ ነው የመጀመሪያ ላይ ነው ታገኙት ስለዚህ ጀምሩ መፈለግ ጀምሩ የመጀመሪያው መልካም እድል መጀመሪያው መስመር ላይ የለም አልተገኘ አዎ ተገኝቷልዛ ምን ተገኝ ተገኝ አምስት ደገና መቶ ብርሻል ማርካ ብዙ ነው በዘመኩ 2500 አንድ ሰው 100 ብር ካር 2500 አዎ እንኳን ደስ አላችሁ እንላለን ቅዳሜ ከሰዓት በበዓላት መካከለ ይሄው ጀምሯል አብራችሁ ቆዩ